تبي نشتري لك؟ ايوه حلو. ايوه هذا بس هادي ملابسك. لا هذا ملابس. لا على كيفك. على كيفك. يا حرامي. حق يا ماما. حق. انت تسوي فيديو؟ تبي تسوي فيديو؟ ايوه. ها؟ ايوه. تبين نروح؟ ايوه. وين نروح؟ نروح. طيب سوي فيديو عشان نروح. خلاص. سلام سلام يا تكبراتشو. سلام تكبراتشو. بيتسابوتاتشن. تسوي وداعاتشن. سلاماتشو يبزا. أنا شهودة محمد ببالالو. ببالالو. شو اسمك يا ماما؟ شهودة محمد. شهودة محمد. طيب كم عمرك؟ شهودة ثلاثة. شهودة ثلاثة؟ شهودة ثلاثة. ما شاء الله ما شاء الله. طيب قولي لحم من يحبك هم؟ أنا أحب إثيوبيا. أيوة أحب إثيوبيا. أيوة أحب إثيوبيا. ما شاء الله. أقولك. أيوة. تعرفين؟ أيوة أحبك. تعرفين كمان أحبك يا؟ ايوه. ودي شالله. ودي شالله. ايوه. هنا فكر. ايش بقى؟ طلعي ملابسي يلا خلاص سويتي فيديو. سويتي فيديو خلاص طلعي ملابسي. لا ما ملابسي. ليش؟ ما ملابسي. حلو. حلو ملابسي مامي؟ ايوه. هنا فكر. طيب انا اشتري لك زيه. صح اشتري لك. نجيب ملابس لبسين ودولك على ولكم يا ليش نو مالس نو ياو لجوج بزو قزي يناتاتشو لبس يناتاتشو جاما دس لاتشو على يناتاتشو لبس وتنقرنا እኛ ምልጆነን እናታችን ጫማ ራሳችን ጫማ ተቀምጦ እናታችንን እንለብስ ነበር ማለት ነው። አየው ሚጣይ ልብስ ለብሳ ጫማ የነራሱ አውልቃው ነው እንጂ ለብሳ ምን ልታደርግ ነው ላታለው። ሀቢ ሰው ቪዲዮ ወክሬ ሰው ቪዲዮ አለች ማለት ነው። እና ይሄው በሌላ ስልክ ከፊል ለፊቷ እየተቀረጸ ነው። ገና ከእንቅልፋችን መነሳታችን ነው አልተዘጋጀንም። እና ከመነሳቷ ልብስ ለብሼ ቪዲዮ ሰራለሁ አለች ማለት ነው። እና ይሄን ይመስላል። ልጆች በነገራችን ላይ በጣም ዘና ፈታ ነው የሚያደርጉት። ወላሂ ከልጅ ጋር መዋል እኔ እንጃ። ያው እንደዚህ ስንሆን ነው የምንውለው። ብዙ ጊዜ ያው ቪዲዮ ለመስራት አይመችም። ልጆች በራሳቸው ጊዜ እንስራ ሲሉ ነው እንጂ ሰው ያዘዛቸውን ነገር ማድረግም ሲጀመር አይፈልጉም ማለት ነው። ግን በቃ እንዲህ ስንሆን ነው የምንውለው ማለት ነው። አንቺ ወክሬ ትለኛለች፣ እኔ ሰው ቪዲዮ ትላለች። ብዙ ጊዜ ቪዲዮ ስሰራ አንቺ ውጪ እኔ ሰራለሁ ትላለች። ግን አብረን እንስራ ብላት እኮ እሺ አትልም በእርግጠኝነት። እሷ ስትፈልግ ብቻ ነው። እና ብቻ ልጅ ጋር መዋል ልጅ ያደርጋል። አንዳንድ ጊዜ ራሳችን እንደ ህፃን ነው የምንሆነው። እና ያው እንግዲህ ይቅርታ፣ ገና ከእንቅልፋችን ተነሳን አልተዘገጃጀንም። እና ይሄን ይመስላል። ውድ ጓደኞቼ በያላችሁበት ሰላማችሁ ይብዛ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው። ጉሊ ለህም ባይ ባይ ባይ። ማ ሰላማ። ላይክ ሼር አድርጉ። ሸሐድ ተራ አልቪዲዮ ሄና ሙ ጀዋል ሀግ ኬና አልቪዲዮ ሸሐድ ሹፊ ሄና ዘውርግ እሳሁን ቪዲዮ እየተቀረጸች ያለችው በራሷ ስልክ ነው፣ ፊት ለፊት ላይ ማለት ነው። እዚህ ላይ መቀረጹ አልገባትም። እና ቪዲዮ እየሰራች ያለችው ከፊት ለፊት ነው ማለት ነው። እኔ ግን ከኋላ እየቀረጽኳን ነው። እና ያላ ጠሌ መላብስ ሀጊ ላላላ ጠሌ ሀደ ሀጊ አላወልቅም ማለች። ጠይብ ነይ ሰዊልክ ነይ ሰዊልክ ሰዊል ሰጊረ ተዓኔ